تنستلون یه ایتیو تایمز بیت سبوچن دیت هلا چو فلان نان تیونا لویل نا چو مر رجو چاتن آگرانی زن کربن که مر رجو چاچن مکا کلا بیت نتو بوچن ناس کردم تیدیو به پولیس تافن تبالم ومبرش به میلرس پولیتیکاوی زتیا لو موزیک ایلک گو یه هیپ هاپ با ماری نیا کن کانیو تیدیو که منو ریا بیتو به پولیس تافن تبلوال بلیلا با کول آوت اوت که پارلاموی ملزیم ایلک گو آرتیست بوش زلکن میتملک تار دیسگو دیت سمتوال سلا تیدیو سر زرزر مر جانم لیلی پولیتیکا موزیک ایزو با موت آتو من نگاگری اصلو هنو آبوش زلکن به تملک تیت سمان آدیس نگرم بزین اچنن نگر آچوالن آتو تاریو ستانتو یک سهیدت سی ارومیاتو لاج بهونو دانیو چندی تا یال فلگم سیدو لفیدرال کفتنیا فرد بیتا بیتو تا کربوم گایز دنیا نی تاریک صحفیو تاریو ستانتو یک سهیدت سی ارومیاتو لاج بهونو دانیو چندی تا یال فلگم یالو بتن مکنیتم به زرزر لفرد بیتو گلزوال آتو تاریو ستانتو یک سهیدت سی ارومیاتو لاج بهونو دانیو چندی تا یال فلگم یالو بتن مکنیت به زرزر انگانیا لن مسابو سیمینتو فابریکا و دسرال مگبات گباتو چن ناملو او چو چن مت یکون تکتلو مادن مینیستر با اندک آنوست از چکوای تزاس ستوال تبالم بس امینوت ارنت مکنیت سرای قومو نا بت گرای کل لیمی گنیو مسابو سیمینتو فابریکا و دسرا علم گبات گباتو چنا ملوش اوچن مت یکون تکتلو یا مادن مینیستر با اندک آنوست از ستو از چکوای تزاس منن دهوانه من ملکت هلن یا بالد راسو چو کاساون دستان نا نثنیلی علم زود بد گامی با فیدرال کفتن یا فرد بیت که سرندی لکو واستنو بیت انال لچوم پولیس گن الفتام مالتو تسمتوال یهم بزرزر من ملکتو لیلانیو رسو گوده اچن نون وده بیت سبو چاچن نزین نالی رو چن بزرزر یزنا چون گوده اچو ده نانتی من ندرسیونال نانتم سکم چرشو عبرا چون دتونو لچانال اچن ادیسیونا چو دگمو چانال اچن سبسکرایب یادرگا چون نه ایدول ملکتوان بیت چانا چون ده تکلا کلون باک رو تگا بزن عبرا چون سلم تونو کلپ نام سگنالن یه ایتیو تایمز نو የሱዳኑ ጀነራል በደቡብ ዳርፉር ግጭት ከተከሰከሰ በኋላ ወደ አካባቢው ተልእኮ ይዘው አቀኑ ተባለ። የአካባቢው መንግስት የሰሞኑ ግጭት በዘላኖች የተፈጸመ ጥቃት ነው ያለ ሲሆን ይህም ሰፊ ጦርነትን ቀስቅሷል ብሏል። የሱዳን ሉዓላዊ ምክር ቤት ምክትል ኃላፊ የተከሰከሰውን አዲስ ግጭት ተከትሎ ባለፈው ሐሙስ ወደ ደቡብ ዳርፉር ኒያላ ከተማ ተልእኮ በመምራት የጸጥታ ሁኔታውን ገምግመዋል ተብሏል። ከኒያላ ከተማው ጣብሎ በሚገኘው ቤሌል በተባለው አካባቢ በተፈጠረው ሁከት በትንሹ 100 ሰዎች መሞታቸውና 25 ሰዎች መቁሰላቸው ተነግሯል። በግጭቱ በርካታ መንደሮች መቃጠላቸውን የተባበሩት መንግስታት ድርጅት በዚህ ሳምንት መጀመሪያ ላይ በሰጠው መግለጫ አስታውቋል። ተመድ በመግለጫውም እንደ አዲስ በተከሰከሰው ግጭት በፈረንጆቹ 2005 መጀመሪያ ላይ ከዳርፉር ጦርነት ሸሽተው ነበር የተባሉ 16200 የሚጠጉ ሰዎች ከመኖሪያቸው ተፈናቅለዋል። የጀነራል መሐመድ ሐምዳን ዳጋሎ ልዑካን ቡድን በዳርፉር ግጭት ውስጥ በመንግስትና በአማጺ ቡድኖች መካከል በፈረንጆቹ ጥቅምት 2020 የሰላም ስምምነት ፈራሚዎችን ጀምሮ የመከላከያ ሰራዊት ተወካዮች ፖሊስ የደህንነት ሰዎችንም ጭምር ያካተተ እንደሆነ ሮይተርስ ዘግቧል። ሉዓላዊ ምክር ቤቱ በመግለጫው ተልእኮ በዚህ ዓመት መጀመሪያ ላይ ዳጋሎ ወደ ምዕራብ ዳርፉር ካደረጉት ጉዞ ጋር ተመሳሳይ ነው ብሏል። የኒያላ ግዛት መንግስት የሰሞኑ ግጭቶች በዘላኖች የተፈጸመ ጥቃት ነው ያለ ሲሆን ይህም ሰፊ ጦርነት ቀስቅሷል የተባለው በአካባቢው የአስቸኳይ ጊዜ አዋጅ በማወጅ ከመከላከያ ሰራዊት የተውጣጡ ወታደሮችና የዳጋሎ ፈጣን ድጋፍ ሰጪ ኃይሎችን ጨምሮ የጋራ ኃይል ወደ አካባቢው ተልኳል የተባለው። የኢትዮጵያ አርቲፊሻል ኢንተለጀንስና የኢትዮጵያ ፌዴራል ፖሊስ በጋራ ለመስራት የሚያስችላቸውን የስምምነት ሰነድ ተፈራረሙ ተባለ። በስምምነቱ የአርቲፊሻል ኢንተለጀንስ ዋና ዳይሬክተር ወርቁ ጋቸና ስምምነቱ ሁለቱ ተቋማት ያላቸውን አቅም አቀናጅቶ ለመስራት እንደሚያግዝ ገልጸዋል። ለዚህም በቴክኖሎጂ አቅርቦትና ተጠቃሚነት እንዲሁም በሰው ኃይል ልማት በኩል አርቲፊሻል ኢንተለጀንስ ከኢትዮጵያ ፌዴራል ፖሊስ ጋር ተቀናጅቶ ለመስራት ቁርጠኛ መሆኑን አስረድተዋል። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸውም ስምምነቱ ሁለቱ ተቋማት ለሀገር የሚያበረክቱትን አስተዋጽኦ በቴክኖሎጂ የታገዘ ለማድረግ ያስችላል ብለዋል። በትግራይ በአማራና በአፋር ክልሎች 8.3 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የሰሜን ኢትዮጵያው ጦርነት በተደረገባቸው የትግራይ የአማራና አፋር ክልሎች 8.35 ሚሊዮን ሰዎች የዕለት ደራሽ ድጋፍ እንደሚያስፈልጋቸው ነው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ያስታወቀው። ከሶስቱ ክልሎች ከፍተኛ እርዳታ ጠባቂ ቁጥር ያለበት ትግራይ ክልል የተባለ ሲሆን በክልሉ ውስጥ 5.2 ሚሊዮን ሰዎች የዕለት ደራሽ እርዳታ እንደሚያስፈልጋቸው ኮሚሽኑ ገልጿል። የአደጋ ስጋት ስራ አመራር ኮሚሽን ይህንን ያስታወቀው ዛሬ አርብ ታህሳስ 21 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ ነው። የኮሚሽኑ ኮሚሽነር ዶክተር ሽፈራው ተክለማርያም
ከፍተኛ የርዳታ ፈላጊ ቁጥር ባለበት ትግራይ ክልል በሁሉም ዞኖች የዕለት ደራሽ እርዳታ ተጠባቂዎች አሉ ብለዋል። በክልሉ ለአንድ ወር የሚያስፈልገው የምግብ እርዳታ መጠን 88179 ሜትሪክ ቶን መሆኑን ተናግረዋል። በአማራ ክልል እርዳታ በሚፈልጉት ዋከምራ በየረሰባ አስተዳደር፣ ሰሜን ጎንደርና ሰሜን ወሎ ዞኖች 2.4 ሚሊዮን ሰዎች የዕለት ደራሽ እርዳታ ተጠባቂ ናቸው ተብሏል። በተመሳሳይ በሶስት ዞኖች ውስጥ ያሉ ነዋሪዎች እርዳታ ፈላጊ በሆኑበት በአፋር ክልል የተረጂዎች ቁጥር ከ715 ሺህ በላይ እንደሆነ ኮሚሽነሩ በመግለጫው ላይ ተናግረዋል ተብሏል። ለባልደራሶቹ ካሳሁን ደስታና አናትኔል ያለም ዘውድ የዋስትና ገንዘብ ቢከፈልም ከላይ በመጣ ተዛዝ ነው በሚል እንደማይፈቱ ተገልጿል ተባለም። ወደ ፌደራል ፖሊስ መወሰዳቸው ተነግሯል። የባልደራሶቹ አቶ ካሳሁን ደስታና አናትኔል ያለም ዘውድ ዛሬ ታህሳስ 21 ቀን 2015 ዓ.ም ከፍተኛ ፍርድ ቤት የፖሊስን ይግባኝ ውድቅ አድርጎ የስር ፍርድ ቤትን ውሳኔ አጽንቶ ነበር። በዚህም መሰረት እያንዳንዳቸው የተጠየቀባቸው 10 ሺህ ብርን ወይንም በጠቅላላው 20 ሺህ ብር ተከፍሎ የመፈቻ ትዕዛዙ እስረኞቹ ወዳሉበት ሶስተኛ ፖሊስ ጣቢያም ተወስዶ ነበር። ሆኖም የመፈቻው ወረቀት ላይ መፈረም የነበረባቸው መርማሪ ፖሊስ ከበላይ እንዳይፈቱ የሚል ትዕዛዝ ተላልፏል በሚል አልፈርምም ብለዋል ይላል የባልደራስ ለእውነተኛ ዲሞክራሲ ፓርቲ መረጃም። ይባስ ብሎም በአዲስ አበባ ፖሊስ ስር የቆዩት እነዚሁ እስረኞች አሁን ደግሞ በፌዴራል ፖሊስ አዲስ ክስ ሊከፈትባቸው እንደሆነ ተነግሯል። በዚህም መሰረት አሁን ካሉበት ሶስተኛ ፖሊስ ጣቢያ ሜክሲኮ ወደሚገኘው ፌዴራል ፖሊስ የወንጀል ምርመራ ሊወሰዱ ይችላሉ ይላል የባልደራስ መረጃም። መሰቦ ሲሚንቶ ፋብሪካ ወደ ስራ ለመግባት ግብዓቶችና መለዋወጫዎችን መጠየቁ ተሰምቷል። የማዕድን ሚኒስቴር ይህን በተጠየቀ በአንድ ቀን ውስጥ በጭነት አውሮፕላንና በከባድ ተሽከርካሪዎች ምርት ማስጀመር የሚሆኑ ግብዓቶችና መለዋወጫዎች እንዲጫኑ ማዘዙም ተሰምቷል የተባለው በትግራይ ክልል የሚገኘው መሰቦ ሲሚንቶ ፋብሪካን ወደ ስራ ለማስገባትና በሙሉ አቅሙ እንዲያመርት ተጨማሪ ከፍተኛ መለዋወጫና ግብዓቶች አንዱ መሆናቸውን ሸገር ራዲዮ ዘግቧል። ፋብሪካው ወደ ስራና ምርት ለመግባት የሚያስፈልገውን መለዋወጫና የምርት ማስጀመሪያ ግብዓት በተዋረድ እንዲቀርብለት ስራዎች እየተከናወኑ ነው ተብሏል። በዚህም መሰረት የቆመውን ፋብሪካ ወደ ስራ ለማስገባትና እንዲያመርት የማዕድን ሚኒስቴር የሚያስፈልገውንና የተጠየቀውን ሁሉ ለማቀበል ዝግጁ ነው የተባለው። የማዕድን ሚኒስቴር የመሰቦ ሲሚንቶ ፋብሪካ የጠየቀውን የማስጀመሪያ ግብዓትና መለዋወጫን በተጠየቀ በአንድ ቀን ውስጥ በጭነት አውሮፕላንና ከባድ ተሽከርካሪዎችን በመጠቀም እንዲጫኑ ማዘዙና የሚያስፈልገውንም ሁሉ ለማገዝ ዝግጁ መሆኑን ተናግሯል ተብሏል። ዝግጁ መሆኑ ታውቋል ተብሏል። ፋብሪካው ለአንድ ወር የሚበቃውን 20 ሺህ ቶን የድንጋይ ከሰል፣ ነዳጅና ሌሎች መለዋወጫ እቃዎች እንደሚያስፈልጉት ተዘግቧል። የማዕድን ሚኒስቴር ይህን የተጠየቁትን ግብዓቶችና መለዋወጫዎችን ወደ ቦታው እንዲላኩና እንዲጠናቀቁ በስሩ ላሉት የሥራ ክፍሎች በውሰት እንዲሰጡ መጠየቁን ነው ሸገር ራዲዮ የዘገበው። መሰቦ ሲሚንቶ ፋብሪካ በትግራይ ክልል ባጋጠመው ጦርነት ለሁለት ዓመት ገደማ ምርት ማቆም ይታወቃል። የፋብሪካው ድርሻ 20 በመቶ የመንግሥት ድርሻ ነው። በዓመት 900 ሺህ ቶን ሲሚንቶም የማምረት አቅም አለው ተብሏል። ትጥቅ የሚፈቱ ዜጎችን ወደ መደበኛ ህይወት መመለስ ላይ የሚሰራ የተሃድሶ ኮሚሽን ተቋቋመ ተባለም። በሰላም ስምምነቱ መሰረት በጦርነት ተሳታፊ የነበሩ ዜጎች ትጥቅ ፈተው ወደ መደበኛ ህይወት መመለስ ላይ የሚሰራ ብሔራዊ የተሃድሶ ኮሚሽን ተቋቁሟል ሲሉ የሰላም ሚኒስትርና የሰሜን ኢትዮጵያ ሰብአዊ ድጋፍና መልሶ ማቋቋም ማስተባበሪያ ኃላፊ ብናልፍ አንዱዓለም ገልጸዋል ተብሏል። በኢትዮጵያ መንግስትና በትህነግ መካከል በፕሪቶሪያና ናይሮቢ ከተሞች የሰላም ስምምነት ከተደረሰባቸው ጉዳዮች መካከል ሰብአዊ ድጋፍ ያለገደብ ማቅረብን፣ መሰረታዊ አገልግሎት ማስጀመር፣ ትጥቅ መፍታትና መሰረተ ልማት ጠገን የሚሉት ተጠቃሾች ናቸው። የሰላም ሚኒስትርና የሰሜን ኢትዮጵያ ሰብአዊ ድጋፍና መልሶ ማቋቋም ማስተባበሪያ ኃላፊ ብናልፍ አንዱዓለም እንደገለጹት መንግስት በስምምነቱ የገባውን ቃል እየተገበረ ነው ያሉ ሲሆን ሰብአዊ ድጋፍ፣ መሰረተ ልማት ግንባታ፣ ቴሌኮሙኒኬሽን፣ መብራት፣ ትራንስፖርትና ሌሎችን መሰረታዊ የህዝብ አገልግሎቶች ዳግም ስራ መጀመራቸውን፣ የመሰረታዊ የፍጆታ እቃዎችና ሸቀጣሸቀጦች ወደ ትግራይ ክልል መግባታቸውን ገልጸዋል። በጸጥታ ችግር ውስጥ በሚገኘው የምዕራብ ሸዋ ዞን ዳኖ ወረዳ ውስጥ በግብርናና በንግድ ተሰማርተው የሚገኙ ነዋሪዎች ባለው የጸጥታ ችግር ምክንያት ከቤተሰቦቻቸው ጋር መንገድ ላይ መውደቃቸውን ይገልጻሉ። በምዕራብ ኦሮሚያ የተለያዩ አካባቢዎች በጸጥታ ችግር የተፈናቀሉና በጸጥታ ችግር ውስጥ የሚገኘው ማህበረሰብ በገበያና በትራንስፖርት እጦት ክፉኛ እየተፈተነ መሆኑን ገልጿል።
እርዳታ እንኳን ጨርሶ እንደማይደርሳቸው የሚገልጹት ነዋሪዎቹም የግድ ለሆኑ ገበያዎች እንኳን ከመቶ ኪሎ ሜትር በላይ በእግር ለመጓዝ እንደሚገደዱ ተናግረዋል። በእነዚህ አካባቢዎች የቀጠለው የኤሌክትሪክና የትራንስፖርት ችግርም ኑሮን እንዳከበደባቸው የገለጹት መምህር ቢቂላ አለሙ ከተሰማሩበት የመምህርነት ሙያ ከሆሮ ጉድሮ ወለጋ ዞን አሞሮ ወረዳ ተፈናቅለው ወደ ዞኑ ከተማ ሻምቡ ተሸሽገው በተፈናቃይነት ኑሯቸውን መምራት ከጀመሩ ወራት በወራት እየተተኩ አራተኛ ወራቸውን ደፍነዋል የሚለው የዶች ቬሌ ዘገባ ነው። በአሞሮ ወረዳ ገምሳ ከተማ አሁን ላይ የመማር ማስተማር ሂደቱ በመቋረጡ ስራ ፈተው እንደሚገኙ መምህሩ ገልጸው በዚያሽ ከተማ ምንም አይነት ማህበራዊ አገልግሎት አለመኖሩ መኖሪያ ከተማቸው ለቀው 98 ኪሎ ሜትር በእግራቸው በመሰደር ለመውጣት እንዳስገደዳቸውም ያነሳሉ። የጸጥታ ችግሩ አሁንም እንዳለ ነው። የተረጋጋ ነገር የለም። ሰው በብዛት ወደ ዞን ከተማ ሻምቡ ተፈናቅሏል። እኔ ቁጥሩን ባላውቅም በሻምቡ ተፈናቅሎ የሚገኙ ብዙ ናቸው ብለዋል። ትንሽ አቅም ያላቸው ደግሞ ወደ አዲስ አበባና ወደ ነቀምቴ እንደተሸሸጉም ገልጸዋል። መንግስትን ስንጠይቅ የጸጥታውን ሁኔታ እናስተካክላለን ይለናል፣ ግን አሁንም የተመለሰ ሰላም የለም ሲሉም ይገልጻሉ። በአገምሳና በጃርደጋ ጃርት ከተሞች ላይ ሰሞኑን የሰፈረው የመንግስት የጸጥታ አካል በከተሞች መረጋጋትን ቢያሰፍንም ሰው ግን እንዳለ ከገጠር ወደ ከተማ በመሰደዱ ወጥቶ ምርት ማምረትና መሰብሰብ አዳጋች እንደሆነም ነው የሚገልጹት። አሁን እኛንም ለስደት ያበቃን በእነዚህ አካባቢዎች ንግድና ትራንስፖርት ፈጽሞ የሌለና የማይታሰብ መሆኑ ነው ይላሉ። ሰው ከዚያ 98 ኪሎ ሜትር እየተጓዘ ነው ሻምቡ መጥቶ ብር እንኳን አውጥቶ ጨው እንኳን ገዝቶ የሚመለሰውም ሲሉ የችግሩን መጠን አብራርተዋል። ተፈናቃዩ እንደሚሉት በዚሁ በሆሮ ጉድሮ ወለጋ ዞን ከአሙሩ በተጨማሪ በጃርደጋ ጃርቴና አቤዶንጎሮ ችግሩ በተመሳሳይነት ይከፋል። በጉድሩ ፊንጫ ወረዳዎችም አልፎ አልፎ ቢሆን ሰላም በመሃል ቢሰፍንም ማህበረሰቡ የጸጥታ ችግር ገፈት ቀማሽ መሆኑን ያስረዳሉ። ተፈናቃዩ እንደሚሉት በእነዚህ ወረዳ የትራንስፖርት አገልግሎት አለመኖር እናቶች እንኳን ለወሊድ ወደ ሻምቡ እንዳይወሰዱ ማድረጉ ይህም ለብዙዎች ህልፈት ምክንያት ሆኗል። በዚች አገምሳ በተባለች አነስተኛ ከተማ እንኳን ከ50 እስከ 60 ሺህ ሰው ተፈናቅሎ ይገኛል ያሉት ነዋሪው ከነቀምትና ሻምቡ ወዲያ ምንም አይነት ገበያ እንደሌለ በማስረዳት ህብረተሰቡ የችግር ጣሪያ ላይ ደርሶ የሚሆነውን እየተጠባበቀ ነው ብለዋል። ሌላው በጸጥታ ችግር ውስጥ በሚገኘው የምዕራብ ሸዋ ዞን ዳኖ ወረዳ ውስጥ በግብርናና በንግድ ስራ ላይ ተሰማርተው የሚገኙት ነዋሪ ስማቸው ለደህንነታቸው ሲባል እንዳይገለጽ ጠይቀው በግብርናውም ሆነ በንግዱ አትርፈው ይተዳደሩ እንደነበረና ነገር ግን ከዚህ ቀደሙ የሞቀ ኑሯቸው ተፈናቅለው ከቤተሰቦቻቸው ጋር መንገድ ላይ መውደቃቸውን ያነሳሉ። እርሳቸው በተፈናቀሉበት የዳኖ ወረዳ ኢፈቦሩ አነስተኛ ከተማ ምንም አይነት መገበያያም ሆነ ትራንስፖርት የሌለ መሆኑን ያስረዳሉ። ህብረተሰቡ ጨው እንኳን ለመግዛት ወደ ወረዳው ዋና ከተማ ሳዮ ግማሽ ቀንና ከዚያ በላይ በእግሩ ለመሄድ ይገደዳል ብለዋል። እሳቸውም አርሰው በአመት የሚያፍሱት 50 ኩንታል እህልና በንግድ በየወሩ የሚያገኙት 10 ሺህ ብሮች አሁን ላይ እንደማይታሰቡ ነው የሚያስረዱት። በታጣቂዎች ከብቶቻቸው እንደተዘረፈና ቤታቸው መቃጠሉን የሚያነሱት ተፈናቃዩ ምንም እጄ ላይ የቀረ ነገር የለም፣ ከእርሻ ጎን ለጎን ከተሰማራሁበት የእህል ንግድም በቂ ቤተሰቤን የማስተዳድርበት ገቢ ያገኝ ነበር ብለዋል። ዶች ቬሌ በዘገባው በእነዚህ አካባቢዎች የሰላም ሁኔታውና ስለደፈረሰው ጸጥታ እንዲሁም ስለ ችግሮቹ መጠን ከየአካባቢው ባለስልጣናት ለማጣራት ያደረገው ሙከራ እንዳልተሳካለት አስነብቧል። በኦሮሚያ በተለይም በምዕራቡ የክልሉ አካባቢዎች ለተንሰራፋው የሰላም እጦት የተለያዩ የፖለቲካ ድርጅቶችና ማህበራት የሰላም ጥሪ እያቀረቡ ይገኛሉ። ፕሬዝዳንት ሳህለወርቅ ዘውዴ ለአምባሳደሮች ሹመት ሰጡም። የፌዴራል ፕሬዝዳንት ሳህለወርቅ ዘውዴ በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 3 መሰረት የአምባሳደርነትና የባለሙሉ ስልጣን አምባሳደርነት ሹመቶችን ሰጥተዋል። ፕሬዝዳንቷ ሳህለወርቅ ዘውዴ ለ14 ሰዎች የባለሙሉ ስልጣን አምባሳደርነትን የሰጡ ሲሆን 7 ሰዎችን ደግሞ በአምባሳደርነት የሾሙ መሆኑን የፕሬዝዳንት ጽህፈት ቤት አስታውቋል። ጋሽታዲዮስ ታንቱ በኦሮሞ ተወላጅ ዳኞች የክስ ሂደታቸው እንዳይታይ አቤቱታ አቀረቡም። አቶ ታዲዮስ ታንቱ የክስ ሂደቴ የኦሮሚያ ተወላጅ በሆኑ ዳኞች እንዲታይ አልፈልግም ሲሉም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብር ወንጀል ችሎት ባስገቡት አቤቱታ ጠይቀዋል። በከሳሽና በእርሳቸው መካከል ባለው የወንጀል ክስ የክሱ ሂደት በዚህ ችሎት እየተመራ እስካሁን እንደቆየና ይሁን እንጂ ቀደም ሲል ችሎቱን ይመሩ የነበሩት ዳኞች ወደ ሌላ ችሎት መዛወራቸውን ተከትሎ ሌሎች ዳኞች ከጥቅምት 15 ቀን 2015 ዓ.ም ጀምሮ መመደባቸውን ተከሳሹ በደብዳቤያቸው ላይ ጠቅሰዋል።
تکساشو اتو تادیو استانتو یه تکساسکوت بوان نیانتی. اورومو به هر سبب نابال سلطانات انتظار بال حزب بتبتن دیانا سادرگهال تبلو مهون بمتکس کزیم بتچ اماری کدام مسیل بزیشلوت میهن بتقلای فردیت باعث ناگود دایلی باعث اندیفتو کرکر بمیکار ببتکیم بزی فردیت باعث رامس شبر باعث اندیلکاکوت زازیت ستابیونم بعدم تلیجونت کن لیفتای گبام شلو یه حساب لیجونت زازی اسفروت دانیاو یو اورومو به هر سبب تو لج مهون آشنو. گاش تادیو استانتو به قریتاش چولیت کسود. اندیهم به تکلای فردیت بدمت لیجونت یا وست نام بتهیک اریندیهون با ولاد چادمت اوگسانی سطوت دانیوچ یورومو به رسابت ول لج ناشو. بسه جمعاریم چلوتو کسونند کلاکل بیینسیت. کمکلاکی مینیستر برگاری جنرال مششاره دهیر پویت بالو یورومو به رتو لج. یه صافوت نیگل استایت اند بالا ماستایت تقبلو با مسجد. اند کلاکل بیینسیت چلوتو بگرال تنهای تویسون لینی میل منتن دانورنج ادرگونیار شلو. بدب دبی اچولی یورومو به رتو لجهونو دانیوچ یک سیدات اچون دای ملکاتو تیقال. یه چلوت میجت مریالو یورومو تو لج بهون یه چلوت سبسابی دانیا با مهونم. یه دگمو تکساش که تکساس کوبت یه کس زرزرانت آر بغلل تنیانت فتحی وسانی اگه نیالو بیه یه گلمنت اندای نورین سلاد رگم بغل لیه ننابی تو تالم اقرب تگری جارلو انسیلونم گاشت آدیو ستانتو لفیدرال کفتنیا فردویت لده تام دب سوستنیاز عرش برونجر چلوت آبی تو تاچونی اقربوت سلهونم فردویتو به تکساس کوبت گودیلی فتحی هونه وسانی ماگنیتن دیچلو گودیو ودی لاشلوتن دی مر رالاچو وینم یه چلوت سبسابی دانیا مالتم يتكبرو دانيا ربو ما تفرى بالي لاسب سابي دانيا اندي تاكو لاشوم كريت هاك رابيو تاديو ستانتو تاييقوال يهي پاپ باماري ناقن قانيو تيديو تاسره تبالم دمساوي تيودروس هاسفا وينم تيديو ومبرشي ميلي پولتكاوي زتيالو عدسنا تلازيما بقربو ملققو يتاوكال احولي تاديا دمساوي تيديو گرجي كمي گينيو منوريا بيتو توسدو تاسروال تبلوال بلیلا با کلم دمتصاوی عبوش زلک اندی تاثر اندان تصفنیو چه گتگوتا یاد رگونو منی تبالوم یهی پاپ با مارنیاکن کانیو تیودروس آسفاوینم تیدیوم کهولت کهنم بفیت ومبرش بمیل بلک کونت الازیما با دیس هوا گود دیلی یابزانیون یا دیس هوا بان حزب بسوتن دگلیز ام ناسته سچو چی ناگرالوم یه موزیک اوگن لاتی سوالی جو چنچی اتله یه فلاغوت لاله چو ماریو چیم میتم بالامونو کسات هات بفیت سادی سببان رسه تیدی افروندگمو آره به مدرگ یه حزب دم صحون حالی میلو پولیسچ که بی تو افنا وسط دو تالی میلو یا اکتیویستو آسایه در ربی ماست آشنام. بلیلا با کل آوت ات کپارلامای میل من نگاری هنات لازمانی لگگاو آبوش سلگم لمن لو بهر بهر سبوچی مگدارل مبتنی گناز افونه گمنگستن نکاب میل سنفنی هایلوچ به گیت اگمیت زمچان دکفتو بذ اکتیویست واسن ببال.